إسرائيل ليبانوسنا فرار رسالو ستل أستنككتش بركاتا وطادروچوا بهزب الله تغرلوال يا أمريكا كونتراكتروچ كيوكرين ود إسرائيل عمرتوال تغدلي تبالو يهاماس مري اندگانا تكستوال نتانايو غازا لماستدادر مريوچن يمرتونو سلام تينا يستلن يه سموننيا وطادروينو بليونت بالماچن بسامنتو ميسمو وطادروي مرجاوچ የዓለማችን አነጋጋሪ ትኩሳቶች በሰሞንኛ ወታደራዊ ዳሰሳሉ። ዓለም አቀፍ ወታደራዊ መረጃዎች በየቀኑ እንዲደርሱት ሰሞንኛን ሰብስክራይብ በማድረግ ቤተሰብ መሆን ይቻላል። የዛሬውን እንሆ ብለናል እስከ መጨረሻው ከመረጃው ጋር ይቆዩ። እስራኤል ሊባኖስን አፈራረሳለሁ ስትል አስጠነቀቀች። በርካታ ወታደሮቿም በሄዝቦላ ተገድለዋል። አብራሪዎቻችን ቦታቸውን ይዘዋል የአውሮፕላኖቻችን አቅጣጫም ወደ ሰሜን ዞሯል በርግጥ በደቡብ በኩል ጋዛ ላይ በርካታ ስራ ይጠብቀናል ነገር ግን በሰሜኑ ያለውን ለማስተጋዝም በቂ ኃይል አለ ይሄን ያሉት የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ናቸው በሰሜን እስራኤል የሚገኘውን 19ኛ ክፍለ ጦርን የጎበኙት የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ሊባኖስን አስጠንቅቀዋል ዮአቭ ጋላንት ሊባኖስ ወደ እስራኤልና ሐማስ ግጭት እጄን አስገባለሁ ካለች ደጋግማ ማሰብ አለባት ምክንያቱም እስራኤል ቤይሩት ውስጥ ተመሳሳዩን የማረጋቀም ስላላት ሲሉ ተደምጧል ጋላንት ይሄን አስተያየት እንዲሰጡ ያደረጋቸው ሄዝቦላ የሊባኖስን መንግስት በግድ ጎትቶ ወደ እስራኤልና ፍልስጤም ግጭት ለማስገባት እየሞከረ በመሆኑ ነው ተብሏል ጋላንት በተጨማሪም ሄዝቦላ የሊባኖስ መንግስትን በግድ ጎትቶ ወደ ጦርነት ሊያስገባ ነው ለዚህ ደግሞ ትልቁን ዋጋ የሚከፍሉት የሊባኖስ ሰላማዊ ሰዎች ናቸው ሲሉ ተደምጧል በርግጥ ለዚህ ሁሉ የእስራኤል ዛቻና ማስፈራሪያ ምክንያቱ የሄዝቦላ ከፍተኛ ጥቃት መሆኑ የሚካድ አይደለም እስራኤል መንግስትም የሄዝቦላን ተደጋጋሚ ጥቃት ከመአመን ውጪ አማራጭ ሊኖር አይችልም ትላንት የእስራኤል ጦር ባወጣው መግለጫም በሄዝቦላ ጥቃት 7 ወታደሮች ላይ ጉዳት ደርሷል እነዚህ ወታደሮችም በሆስፒታል እየታከሙ ነው ብሏል ሊባኖስ በበኩሏ 15 የእስራኤል ወታደሮች በሄዝቦላ የሚሳኤል ጥቃት ተገድለዋል ስትል ገልጻለች አልሃዲ የተባለው የሊባኖስ የዜና ምንጭ ትናንት ባወጣው መረጃ ዶቬቭ በተባለ ስፍራ ይገኙ የነበሩ 15 የእስራኤል ወታደሮች በተወሰደባቸው እርምጃ ህይወታቸውን አጥተዋል በተጨማሪም 15 ሮኬቶች ወደ እስራኤል ተተኩሰው አብዛኞቹ በአይረንዶም የመከላከያ ዘዴ የከሸፉ ሲሆን ቀሪዎቹ ደግሞ በባዶ ቦታ ላይ መውደቃቸው ተነግሯል ብርካት ሪሻ በተባለው ስፍራም ይገኙ የነበሩ የእስራኤል ወታደሮች ላይ መጠነ ሰፊ የሆነ ጥቃት መፈጸሙን የሄዝቦላ ምንጮች ይፋ አድርጓል እስራኤሎችም ድንበር ላይ የምትገኘውን ማይሳል ጀባል የተባለች ከተማን መምታታቸው ተነግሯል እስካሁን ባለው ግጭትም 70 የሚደርሱ የሄዝቦላ ወታደሮች በእስራኤል ተገድለዋል የአሜሪካ ኮንትራክተሮች ከዩክሬን ወደ እስራኤል ያመሩ ነው ለዩክሬን ታድርገ የነበረውን የጦር ድጋፍ ወደ እስራኤል ያዞረችው አሜሪካ አሁን ደግሞ በርካታ ኮንትራክተሮቿ ዩክሬንን ለቀው ወደ እስራኤል ያመሩ ነው የስፔኑ ጋዜጣ ኤልሙንዶ እንደዘገበው የእስራኤልና ሐማስን ግጭት ለመደገፍ ነው እነዚህ የአሜሪካ ኮንትራክተሮች ወደ እስራኤል ያመሩት የእስራኤል ጦር ግን ስለ ጉዳዩ ምንም አይነት መረጃ እንደሌለው ገልጿል በዩክሬንና ሩሲያ ግጭት በርካታ የውጭ ተዋጊዎች ተሳታፊ መሆናቸውን የምዕራቡ ዓለም መገናኛ ብዙሃን ሳይቀሩ በተደጋጋሚ ሲዘግቡ ቆይቷል እነዚህ የውጭ ተዋጊዎች በሶስት የተለያዩ መንገዶች ተሳታፊ የሆኑ ሲሆን የመጀመሪያው የውጭ አገራት ወታደሮች ሁለተኛው የስለላ ድርጅቶችና ሶስተኛው ቅጥረኛ ነፍሰ ገዳዮች ናቸው አሁን ላይም ገንዘብ ተከፍሏቸው በዩክሬንና ሩሲያ ጦርነት ቀጥተኛ ተሳትፎ ያደረጉ የነበሩ የአሜሪካ ኮንትራክተሮች ወይም ነፍሰ ገዳዮች ወደ እስራኤል አመርቷል እነዚህ ታጣቂዎች ወደ እስራኤል እንዲያመሩ ያደረጋቸው ደግሞ ሄዝቦላ በሙሉ ኃይሉ ጦርነቱን ሊቀላቀል ይችላል የሚለው ከፍተኛ ስጋት ነው ካማስ እጅግ የተሻለ አቅም አለው የሚባለው ሄዝቦላ በተደጋጋሚ እስራኤል ላይ ከባባር ጥቃቶችን እየፈጸመ ይገኛል የምዕራቡ ዓለም ትኩረት ወደ እስራኤል በመዞሩ ብቻ በሳምንታት ከፍተኛ ጉዳት ያስተናገደው የዩክሬን ጦር አሁን ላይ ደግሞ እነዚህ ኮንትራክተሮች መውጣታቸው ጦሩን ይበልጥ ያዳክመዋል ተብሎ ይታሰባል የአሜሪካ ጀነራሎች ድሮኖችና የግረኛ ወታደሮች እስራኤልን በመደገፍ በሐማስና እስራኤል ግጭት እየተሳተፉ ሲሆን በዚህም አሜሪካ ከተለያዩ እስላማዊ ታጣቂዎች
ጥቃቶችን ያስተናገደች ትገኛለች። አሜሪካ በተጨማሪም 512 የተባለውን የጦር መንደሯን ከጋዛ በ30 ኪሎ ሜትር ላይ ወደሚገኘው ኔጌቭ በረሃ ማስጠጋቷ ተሰምቷል። ተገደለ የተባለው የሐማስ መሪ እንደገና ተከስቷል። የሐማሱ መሪ መሐመድ ሲንዋር 2014 ላይ ተገድሏል በሚል በርካታ መረጃዎች ሲወጡ ነበር። አሁን ግን እስራኤል ይሄ ግለሰብ አልሞተም፣ የጥቅምት 7ቱን ጥቃትም ያቀነባበረው እሱ ነው በሚል አዲስ መረጃን አውጥታለች። 2014 ላይ መሐመድ ሲንዋር ሞቷል የሚለው መረጃ ሲወጣ የግለሰቡ አስክሬን በደም ተጨማልቆ የሚያሳዩ ምስሎች በተለያዩ መገናኛ ብዙሃን ለህዝብ ታይቷል። የእስራኤል የስለላ ምንጮች ግን መሐመድ ሲንዋር አልሞተም፣ በወቅቱ ምስሉ የታየው ግለሰብ መሐመድ ሲንዋር ሞቷል ለማስባል ሐማስ እሱን የሚመስል ሰው ፈልጎ ያሰራጨው የሐሰት መረጃ ነው ብሏል። ግለሰቡ ከዚህ ቀደም 6 የተለያዩ የግድያ ሙከራዎችን ያመለጠ ሲሆን 1400 ሰዎች የሞቱበት የጥቅምት 7ቱን የሐማስ ጥቃት እሱ ነው ያቀነባበረው ተብሏል። ከቴሌግራፍ ጋር ቆይታ ያደረጉት የቀድሞ የሞሳድ ጸረ ሽብር ቡድን መሪ መሐመድ ሲንዋር የጥቅምት 7ቱን የሐማስ ጥቃት ከመሩ ሰዎች መካከል ቀዳሚው ነው፣ ግለሰቡ ለሐማስ ጦር የጀርባ አጥንት ነው ሲሉ ተደምጧል። ግለሰቡ ከማርዋን ኢሳ፣ ቶፊክ አቡ ናይም፣ መሐመድ ዳይፍ ባልተናነሰ በእስራኤል መንግስት የሚፈለግ ግለሰብ ነው። መሐመድ ሲንዋር በጋዛ ያለውን ሐማስ የሚመራው የሐያ ሲንዋር ታናሽ ወንድም ሲሆን 2011 ላይም ታላቅ ወንድሙ የሐያ ሲንዋር ከእስራኤል እስር ቤት እንዲያመልጥ ረድቶታል ተብሎ ይገመታል። ግለሰቡ ሰዎችን በማገት እስረኞችን በማስለቀቅ ስልቱ ይበልጥ የታወቀ መሆኑ ይነገራል። ሚስጥሩን ጠብቆ መኖሩ ደግሞ በጋዛ ነዋሪዎች ዘንድ እንዳይታወቅ እንዳደረገው ተሰምቷል። በሌላ በኩል የእስራኤል ጠቅላይ ሚኒስትር ኔታንያሁ በጋዛ ግጭት የተኩስ አቁም አይኖርም ብለዋል። ፕሬዝዳንቱ ሐማስን ካላጠፋንና የታገቱትን ካላስለቀቅን ጦርነቱ ላይ ተኩስ ማቆም ብሎ ነገር የለም ብለዋል። በመጨረሻም ቤንያሚን ኔታንያሁ ጋዛን ለማስተዳደር መሪዎችን እየመረጡ ነው። የሐማስና የእስራኤል ግጭት በተፋፋመበት በአሁኑ ወቅት እንደው እስራኤል ተሳክቶላት ሐማስን ብታጠፋና ጋዛን ብትቆጣጠር ማን ጋዛን ያስተዳድራል የሚለው የብዙዎች ጥያቄ ሆኗል። የፈራረሰችውን ጋዛስ ማን መልሶ ይገነባታል? ሌላኛው አንገብጋቢ ጥያቄ ነው። አሁን እየወጡ ባሉ መረጃዎች በአንድ ወቅት ፍልስጤምን ታስተዳድር የነበረችው እንግሊዝ ዳግመኛ ወደ ጋዛ ልትመለስ ትችላለች። በታሪክ እንደሚታወቀው ኦቶማን ቱርኮች ፍልስጤምን ቀኝ ገዝተው በነበረበት ጊዜ በአንደኛው የዓለም ጦርነት ይሸነፋሉ። የኦቶማኖችን መሸነፍ ተከትሎም ሊግ ኦፍ ኔሽንስ በአደራ ፍልስጤምን እንድታስተዳድር ለእንግሊዝ ኃላፊነትን ይሰጣል። እንግሊዝም ከ1923 እስከ 1948 ድረስ ፍልስጤምን አስተዳድራለች። በኋላ ላይ እስራኤል የተባለችው ሀገር 1948 ላይ እስክትመሰረት ማለት ነው። አሁን ላይ ያን የነበረው የእንግሊዝ ኤምፓየር ወደ ቦታው ባይመጣም እንግሊዛዊው መሪ ጋዛን ሊያስተዳድሩ ይችላሉ። በጠቅላይ ሚኒስትር ቤንያሚን ኔታንያሁ እምነት እስራኤላዊ ዜጋ ጋዛን ከሚያስተዳድር የውጭ ዜጋ ስፍራውን ቢይዝ ይመርጣሉ። ለዚህ ስራ ደግሞ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ቅድሚያውን ወስደዋል። ጠቅላይ ሚኒስትር ኔታንያሁ በቅርቡ ከጦርነቱ በኋላ በፍጹም የፍልስጤም መሪ ጋዛን አያስተዳድርም ማለታቸው ይታወሳል። የሐማስ መሸሸጊያ ነች የምትባለው ጋዛ ከ2007 ጀምሮ በሐማስ የምትተዳደር ሲሆን 2.5 ሚሊዮን ነዋሪዎችም አሏት። እስራኤል በዚህ ጥቃት 250 ሺህ ቶን ፈንጂዎችን በጋዛ ላይ ጣለች ሲሆን ይህም ከሁለት የኒኩለር ቦምብ ጋር የሚስተካከል ነው። ጦርነቱ ሲጀመር 222 ሺህ መኖሪያዎች በጋዛ የነበሩ ሲሆን አሁን 40 ሺህ ያክሉ ሙሉ ለሙሉ ወድመዋል። አብዛኛው ጥፋት በሰሜን ጋዛ ሲሆን ደቡባዊ ጋዛም ከዚህ የከፋ ድብደባ ሊያመልጥ አልቻለም። በሌላ በኩል በጋዛ የሚገኘው የአልሽፋ ሆስፒታል በእስራኤል ጦር መከበቡን ተከትሎ የሰብአዊ ቀውሱ ወደ አስከፊ ደረጃ ሊሸጋገር ይችላል ተብሏል። በዚህ ሆስፒታል ላይ ጦርነት ከተጀመረ ቀድሞውንም በነዳጅና ኤሌክትሪክ ኃይል እጥረት የተጎዳው አካባቢው ይበልጥ ሊጎዳ ይችላል። እስራኤል ግን ይሄ ሆስፒታል የሐማስ ዋና ማዘዣ ነው በሚል ወደ ኋላ መመለስ አልፈለገችም። በዚህ ሆስፒታል ከታካሚዎችና ታማሚዎች ውጪ ከፍተኛ ቁጥር ያላቸው ቤታቸው የወደመባቸው የጋዛ ፍልስጤሞች ተጠልለው ይገኛሉ። አልሽፋን መቆጣጠር ለእስራኤል ጦር እንደ ከፍተኛ ድል የሚቆጠር ሲሆን በጦርነቱ ሂደት ላይም ለውጥ የሚያመጣ ነው። እስራኤል እንደምትለው የሐማስ ታጣቂዎች በአልሽፋ ሆስፒታል ስር የውስጥ ለውስጥ ዋሻ የገነቡ ሲሆን ሰላማዊ ታካሚዎችንም በጋሻነት ይጠቀማሉ። ሐማስ ግን ይህን የእስራኤልን ውንጀላ በተደጋጋሚ ሲያስተባብል ቆይቷል።
لزاريو ودن نان تيار الرسنو وطادراو مرجاچن الزيلة يبقال سبسكرايب بمارك بيتسب مهون اندائرسو يالن تسانابتن سنناي جزي.